زيابير من على سماي زوفانين على مترم دنقل مريم من هناك كسماينا كمتر ما انت بلتالج اما ميتاج سما على صدقو سما على طبو دنقل مريم قن اصدقو عالج اطبتو عالج اون يفلسطا سمون اما ميتاج نارغج سنل دو ارر ميلو سوچا ودا سمار اون سماي لسوكم نقرنو راسوا سماي دلج اندي سعي كريستوس يوتابات اندو مسوا ودا سماي بمارغوا الدلنيا اسوا ساتوهن سماي ونو عدي سماي بمايتو يتعدل سماي انجي اما ميتاج كسماي كمتر منتلالج ይህንን ክብር ይዛግን ትህትናዋ በጣም ይገርማል ገብርኤል መጥቶ የጌታ ምን ትሆኛለሽ ነው ያላት እናት እነሆኝ የጌታ እናቱ ማለት ትችላለች እሷ ግን እነሆኝ የጌታ ምኑ አንዴ እንዳይመስላችሁ በኋላ ስትጸልይ ነፍሴ እግዚአብሔርን ታከብረዋለች መንፈሴም በመድኃኒቴ በእግዚአብሔር የባሪያይቱን መዋረድ አይገርም ባሪያ ብላ ጠራች ራሷን ባሪያው ስትሆን እግዚአብሔር እናቱ አደረጋት እሷ እናቱ ስትሆን ራሷን ባሪያ ብላ ጠራች አንዳንድ ደፋር ሰዎች እኮ ምን ታደንቃላችሁ እኔም እኮ በዛ ዘመን ብኖር እኮ ክርስቶስን ለወልደው ችል ነበር ሚሉዋል እንግዲህ ትንሽ ከቆዩ የውሸት ክርስቶስ ይመጣል እሱን ለመውለድ ይበቁ ይሆናል አናቅም እመቤታችን ግን ገብርኤል ቆሞ አንቺ ነሽ የምትወልጂው ይላል እነሆኝ የጌታ ምን አለች ባሪያው የርሷን ትትና ለውላችን ያደለ ፍጹም ትህት ነበረች እመቤታችን ትትናዋ ባንደበት ብቻ ግን አይደለም መመና በተግባር ደግሞ ማርያምም በዚያ ወራት ተነስተ ወደ ተራራማ ወደ ኤፍሬም ሀገር ፈጥና ወጣች ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት ይላል አምላክን በማህፀኗ ይዛ ዘመን ለመጠየቅ ተነሳች መቤታች ሰዎች መመናል ክብራችን ሲጨምር ጸባያችን ይቀንሳል ሰዎች ደሞዛቸው ሲጨምር ሰላምታቸው ይቀንሳል ስልጣን ላይ ከወጡም አይቻሉ ሰውን ሁሉ ይንቃሉ እንኳን አምላክን መውለድ ይቅርና አንዲት ሴት ልጅሽ ጠቅላይ ሚኒስቴር ሆኗል ብትባል ዘመድ ትጠይቃለች እንደውም እስከዛሬ የጠየቀች ይቆጫታል ለዚህ እንደሚበቃ ባውቅ ኖሮ ግሬን አላበላሽም ነበር አምላክን በማህፀኗ ይዛ ዘመን ለመጠየቅ ሄደች ብቻዋን ታቦት እኮ ናት ታቦት ብቻውን አይደለም ድንግል ማርያም ግን ብቻዋን ያለ አጃቢ እንኳን ገብርኤል መጥቶ አመስግኖን ቀርቶ አንዳንድ ሰዎች እኮ በህልማቸው የሆነ ቀይ ሰው ካዩ ገና ለገና መልአክ ነው ብለው ኩፍስ ይላሉ ሊያውም ቀጀት ሊወድ ይችላል እኮ ህልምም ላይሆን ይችላል አንዳንዶች ደግሞ እመቤታችን አናገረችም ብለው ዙፋን አሰርተው ጥላ አስይዘው ንግስት ነኝ ብለው ቁጭ ሲሉ እያየናቸው እሷ ግን እንዲያልሆነችም ተነስታ ፈጥና ወጣች ቀላል መንገድ እንዳይመስላችሁ 130 ኪሎ ሜትር በዚያ ዘመን ብቻዋን ደግሞ አካሄዷ እንደመቤት እንደው እየተዘባነነች አይደለም ፈጥና ወጣች ነው የሚለው አፍጣኒ ተረዴት አይደለች ፈጣን እንደምን አይደለች ፈጥና ወደ ኤልሳቤጥ ቤት ወጣች አምላክን በውስጧ ይዛ ዘመን ለመጠየቅ ገሰገሰች ወደ ኤልሳቤጥ ቤት ገብታ ኤልሳቤጥን ተሳለመቻት ይላል እኛን ንሳለማት እንጂ ድንግል ማርያም እኛን መሳለም ነበርባት በጣም ይገርማል የፀሐይ እናት ለኮከብ እናት ሰገደች ይላል ሊቁ የፈጣሪ እናት ድንግል ማርያም የዮሐንስን እናት አጎንብሳ ተሳለመቻት ይላል በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይላል ምን ሞላባት እመቤታችን ወደ ሁላችን ቤት ተምጣለን መመናን እዚህ ምትታዋቸው ካህናት መንፈስ ቅዱስ የሚሞሉት ሜሮን ቀብተው እጅ ጭነው ነው ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ድምጽ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት መንፈስ ቅዱስ ሲሞላባት ኤልሳቤጥ ምን አለች አንቺ ከሴቶች ተለይተሽ ምን ያልሽ ነሽ የማህፀንሽን ፍሬ አንድ ሰው መንፈስ ቅዱስ ሲሞላበት እመቤታችንን ነው የሚያመሰግነው መንፈስ ቅዱስ ሲሞላበት ብር ብሎ ጣራ ላይ ወጣ አንዳንድ ሰዎች መንፈስ ቅዱስ ሞላብኝ ብሎ እንደዛ ሲሆኑ ያያሉ ከግርግዳ አይጋጭም መንፈስ ቅዱስ እንዲያይነት ስራ ይሰራ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ የማህፀንሽን ፍሬ ቅድም እኮ ገብርኤል መጥቶ አንቺ የተባረክሽ ነሽ ብሎ ነበር ኤልሳቤጥ ጨመረችበትና የማህፀንሽን ፍሬ ተመልከቱ የድንግል ማርያም ምስጋናዋ እየጨመረ መጣ እሷ ደግሞ በአንዲት ሴትና በአንድ መልአክ ብቻ ተመስግኛል ቀርም አለች እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል አለች እመቤታችንን ማመስግኑ ሰዎች አሉ ይሉ ትውልድ ሁሉ ብላ ያለው ወይ ታዲያ ለምንድነው ካላችሁ ትውልድ ሁሉ አለች እንጂ ሰው ሁሉ ብላለች ትውልድ ሁሉ ኤቭሪ ጄነሬሽን ያለች ኤቭሪ ፐርሰን አለች አያለም ታደል አይታን እኮ ነው አያቸው አሁን እዚህ ተሰብስበን ለልል ስንል ድንግል ማርያም አየችንና እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል የዘመራችሁትን መዝሙር አይታዋለች እመቤታችን ደስ ይበላችሁ አሁን ዛሬ አባታችን ሆይ ብለን እመቤታችን ሆይ እንላለን አይደለም አንዳንድ ሰው አባታችን ሆይ በቃም ወይ እመቤታችን ሆይ ለምን ያስፈልጋል ይላል ኤልሳቤጥ አሳየችና አንቺ የተባረክሽ ነሽ የማህፀንሽ ፍሬ ምን ያለ ነው አቤት የካህን ሚስት አይደለች ጸሎት ታውቃለች አንቺ የተባረክሽ ነሽ የማህፀንሽ ፍሬ ምን ያለ ነው የጌታዬ እናት አለች ያክስቶ
እሷን እጅ እኮ ናት ምን ነው ተፋሽ ደህና ነሽ ብላ ማርያም ነይ እስቲ ማለት ትችል ነበር ስሟን እንኳን አልጠራችም የማን እናት አለች ለዚህ ነው እኛ ዝም ብለን ዘንጥለን ማርያም አንልም እመ አምላክ እመ ብርሃን ወላዲተ አምላክ ነው ምንላት ክርስቶስን ብርሃን ያለ እሷን እመ ብርሃን ማለት አለበት ክርስቶስን ሰላም ያለ የሰላም እናት ክርስቶስን ፍቅር ያለ የፍቅር እናት ክርስቶስን አምላክ ያለ የአምላክ እናት ማለት አለበት የጌታዬ እናት አንቺ ወደ እኔ ልትመጪ እኔ ማን ነኝ ያ ክስቴ ልጅ አይደለሽ ወይ እኔን ያልጠየቅሽ ማንን ትጠይቂያለሽ አላች ማን ነኝ እኔ አንቺ ወደ እኔ ልትመጪ የሰላምታሽ ድምጽ በጆሮዬ በገባ ጊዜ ጽንሱ በማህፀኔ በደስታ ዘለለ አንዲት ሴት 6 ወር የሞላው ጽንስ ሆዷ ውስጥ ያዘች ነፍሰ ጡር ሴት ጽንሱ ሲንቀሳቀስ ታውቃለች አታውቅ እንደው ክፉ ሴት ብትሆንስ እንደው ፈለገ መጥፎ ብትሆን ኃጢያተኛ ብትሆን ጽንሱ ሲዘል ታውቃለች ታዲያ ምንድነው ታዳንቁት ሊል ይችላል አንድ ሰው ጽንሱ ዘለለ ማንኛው ሴት 6 ወር የሞላው ጽንስ ሲገላበት ታውቃለች ልክ ነው ታውቃለች ግን ምመናን ጽንሱ በደስታ ይዝለል በሐዘን ይዝለል ታውቃለች እስቲ የትኛው አልትራሳውንድ ነው ዛሬ ልጅሽ ፈገግ ብሏል የሚላል እንዴ ጽንሱ ዘለለ አይደለም ያለችው ጽንሱ በማህፀኔ በምን ዘለለ ደስ አለው ዮሐንስ በማህፀን ሆኖ የእመቤታችንን ድምጽ ሲሰማ